ለአብነት ያክል ሱሌይማን አብደላ ለመጨረሻ ጊዜ ደህንነቱን አስመልክቶ በያዝነው ወር ኦክቶበር 13 በፌስቡክ ገጹ ላይ የለጠፈው መልእክት 38000 ጊዜ ላይክ፣ 8500 ጊዜ ኮሜንት፣ 4500 ጊዜ ሼር ተደርጓል። በዚህ ዕለት ትዊት ላይ ያስተላለፈው መልእክት 9000 በላይ ሪትዊት ተደርጓል፣ መልሶ ሪትዊት ተደርጓል። ይህ የሆነው እንደ አውሮፓውያን አቆጣጠር ኦክቶበር 11 2011 ላይ ከተላለፈ ከሰባት ቀን በኋላ ነው። መልእክቱ በዓለም ላይ መነጋገሪያ ከመሆኑም በላይ ለ2.3 ቢሊዮን የትዊተር ተጠቃሚዎች ደርሷል። በዚህ ዘመቻ የመሪነቱን ስፍራ የያዘው ሱሌይማን አብደላ ነው። አሁንም የምናወዳደረው ሪትዊት የተደረገውን ቁጥር ብዛት በዚሁ ተመሳሳይ ቀን የተለያዩ መሪዎች ምን ያህል መልእክት ሪትዊት ተደረገላቸው፣ ከሱሌይማን አብደላና ከጆ ባይደን መልእክቱ የትኛው በብዛት ተንሸራሸረ፣ በብዛት ሌሎች ተቀብለው አስተጋቡት የሚለውን ነገር ነው የምናየውና እንግዲህ ሱሌይማን አብደላን የምናወዳድረው አሁን ከሌሎች መሪዎች ጋር ነው። ለምሳሌ ጠቅላይ ሚኒስትር አብይ አህመድ ያስተላለፉት መልእክት አለ ትዊተር ላይ። ለምሳሌ በ11 ኦክቶበር ላይ በአዲሱ መንግስት የተካተቱ ሚኒስትሮች እና ሚኒስትር ዴታዎች የሚል መልእክት አስተላልፈው እንደምታዩት እዚህ ጋር 3309 ሪትዊት ተደርጎላቸዋል። መልእክታቸውን ሌሎች ሰዎች አስተጋብተውታል። ጠቅላይ ሚኒስትር አብይ አህመድ ልብ በሉ እንግዲህ ጠቅላይ ሚኒስትር ናቸው። በጣም ተጽዕኖ በዓለም ደረጃ ተጽዕኖ ከሚፈጥሩ ሰዎች ናቸው። ሌላው የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ጸሐፊ ቢለኔ ስዩም ናቸው። እሳቸውስ ምን ያክል ሪትዊት ተደርጎላቸዋል? ቢለኔ ስዩም 3289 ሪትዊት ብቻ ነው ያላቸው። ሱሌይማን አብደላ እዚህ ጋር እንደምታዩት ኦክቶበር 11 ላይ ያስተላለፈው መልእክት የጀኖሳይደር ቲፒኤልኤፍ ኢዝ ዘ ኦንሊ ሳታኒክ ቴሮሪስት ግሩፕ ዳት ቴክስ አፕ አርምስ አጌንስት ችልድረን ማዘር ኤንድ ኤልደርሊ በማለት ያስተላለፈው መልእክት 11300 ሪትዊት ተደርጓል። ኢማጂን ኦክቶበር 11 ነው፣ ከሳምንት በፊት ማለት ነው ያስተላለፈው መልእክት። ሌሎች መሪዎችን ስንመለከት ግን በጭራሽ ከሱሌይማን ጋር የሚወዳደር ነፋናን ብናያቸው፣ ሌሎችንም ብናያቸው ከእሱ ጋር የሚወዳደር የላቸውም። ጆ ባይደንን ብንመለከት በኦክቶበር 13 ሪትዊት ያስተላለፈው መልእክት 4897 ጊዜ ነው ሪትዊት የተደረገው። የሱሌይማን አብደላን ደግሞ ምን ያክል እንደሆነ እዚህ ጋር ማየት ትችላላችሁ፣ 9158 ነው። በተመሳሳይ ቀን ኦክቶበር 13 ይሄ ጆ ባይደንም ኦክቶበር 13 ሱሌይማን አብደላም ኦክቶበር 13 ስለዚህ ሱሌይማን አብደላ ጆ ባይደንን በ4288 ሪትዊት ይበልጠዋል ማለት ነው። የሱሌይማን አብደላ ተጽዕኖ እንዲህ እንደቀላል የሚታይ አይደለም። ሱሌይማን አብደላ ከጠቅላይ ሚኒስትር ዶክተር አብይ አህመድ በ6668 ከጆ ባይደን በ4288 ከኦባማ በ6554 ይበልጣል የሪትዊት የተደረገለት ሀሳቡን ተቀብሎ ሰዎች አስተጋቡለት ማለት ነው። ሌሎቹን ጭራሽ ባናወዳደራቸው ይቻላል። ጌታቸው ረዳን ማየት እንችላለን። እዚህ ጋር በተመሳሳይ ቀን ያስተላለፈው መልእክት 2504 ነው ሪትዊት የተደረገው እና የሱሌይማን 9185 ነው። በተአምር አይገናኝም። የ7000 ምናምን ዲፈረንስ አላቸው እና የሱሌይማን አብደላ በጣም የተለየ ማለት ለኢትዮጵያ እጅግ በጣም የደከመ ልጅ ነው። እዚህ ጋር እንደምናየው አሁን ሱሌይማን አብደላ ከሚዲያ ከራቀ በኋላ በትዊተር ብልጫ እየተወሰደብን ነው። እዚህ ጋር እንደምታዩት መቀሌ አንደር አታክ በማለት ሱሌይማን አብደላ ለረጅም ጊዜ አስጠብቆት የነበረውን የትዊተር ዲፕሎማሲ ተነጥቀናል፣ በሚያሳዝን ሁኔታ ማለት ነው። ሌሎችም ትዊተር ላይ የሚሳተፉ የሀገር ልጆች አሉ፣ የሀገር ጀግኖች አሉ። እነሱን ማክበራችን እንዳለ ሆኖ ግን ከሱሌይማን ጋር በተአምር በቃ ማወዳደር እንኳን አይቻልም። የኦባማን እንደምታዩት በተመሳሳይ ቀን ኦክቶበር 13 ላይ ያስተላለፈው መልእክት 2631 ጊዜ ነው መልሶ የተስተጋባው ወይም ሪትዊት የተደረገው። ስለዚህ ሱሌይማን አብደላ ተቋም ነው የምንለው በምክንያት ነው፣ ያለ ምክንያት አይደለም። አሁንም አረፈደም ነቢዩ ሲራክ እንዳለው ሱሌይማንን ማዳን ኢትዮጵያን ማዳን ነው። ሱሌይማንን በማትረፍ ኢትዮጵያ ትጠቀማለች። ሱልጣን አባጊሳ እንዳበሰረን ተስፋ ችግሮች ተፈተው ወደ ስራው ተመልሶ እንየው። እስሌማን አባይ እንደነገረን የሚመለከታቸው አካላት ኃላፊነቱን ወስደው ዲፕሎማቱን ይታደጉት። ሙክታር ኡስማን እንዳሳሰበው ፋናና ኢቢሲ ቢጨፈለቁ የሱሌይማን አብደላን ሩቡን ያክል አይሰሩም። እናም
ይህንን ትንታግ እንታደገው። እልፎች እንደሚስማሙት ሱሌይማን አብደላ ግለሰብ ሳይሆን ተቋም ነውና አሉባልታውን፣ ጥርጣሬውን፣ ቢሆንኞችን፣ ግምቶችን ለማስቆም የሀገር ባለውለታውን ትንታጉን ሱሌይማን አብደላን አክብራችሁ አሳዩን። የሚመለከታችሁ አካል ኢትዮጵያን ያገለገለ ለኢትዮጵያ ያለምንም ክፍያ በነፃ ህይወቱን አደጋ ላይ ጥሎ የደከመን የለፋን አርበኛ አክብራችሁ አሳዩን እንላለን። ክቡራትና ክቡራን፣ የዛሬው ዝግጅቴ በዚሁ ጨረስኩኝ። ሀሳብና አስተያየት ካላችሁ አካፍሉኝ፣ ላይክና ሰብስክራይብ አድርጉ። በሌላ ዝግጅት እስከምንገናኝ ሰናይ ጊዜ ተመኘሁላችሁ። ሰላም።